ሀይ ጋይስ እንዴት ናችሁ? ሰላም ናችሁ ሆይ? እንኳን ወደ እኔ ቻናል በሰላም መጣችሁ። አለናለን እኛ ደህና ነን። እንዴት ናችሁ? ትንሽ ተጠፋፍተን ነበረ፣ ትንሽ ቢዚ ነበርኩ። ዛሬ ተገናኝተናል። እንዴት ናችሁ? ዛሬ እንግዲህ ይዤላችሁ የመጣሁት ሰልፍ ላቭ ወይም ደግሞ ራስን አክብሮ ተቀብሎ መኖር የሚለውን ነገር ስለ እሱ እንድንነጋገር ነው የመጣሁት። እስከ መጨረሻው አብራችሁ ሆናችሁ እንድትከታተሉ በአክብሮት ነው የምጋብዛችሁ። ሀሳብ አስተያየት ካላችሁ ከስር የእናንተ ምልከታ ኮሜንት ስራ አስቀምጡልን። ከወደዳችሁት ላይክ አድርጉት። ለሌሎች ይጠቅማል ብላችሁ ካሰባችሁ ደግሞ ሼር በማድረግ አካፍሉ። ሰብስክራይብ አድርጋችሁ እንደ ሁሌም ቤተሰብ ሁኑ። ኖቲፊኬሽን እንዲደርሳችሁ የደውሏ ምልክት መጫን አትርሱ። አሁን ወደ ተነሳሁበት ሀሳብ ሳልፍ ሰልፍ ላቭ ወይም ደግሞ ራስን አክብሮ ተቀብሎ መኖር የሚለው ነገር ከሰልፊሽ ወይም ራስ ወዳድ ከሚለው ነገር ጋር እንዳይገናኝ ያ ማለት አይደለም። ግን ይሄ ራስን ተቀብሎ ራስን ወዶ መኖር እና ሰልፍ ላቭ የሚባለው ከሰልፊሽ ጋር አይገናኝም ማለት ነው። ዛሬ ስለሱ ነው የምንነጋገረው። እስከ መጨረሻው አብራችሁ እንድትሆኑ ነው የምጋብዛችሁ። ሰልፍ ላቭ ወይም ደግሞ ራስን ተቀብሎ መኖር ሲባል እንዴት ነው? እንግዲህ ትንሽ ካለኝ ኤክስፒሪየንስ ከማየው ነው እና የሚያካፍላችሁ እንግዲህ ይጠቅማችኋል የሚል ቪዲዮ ነው ብዬ ነው የማስበው። ራስን ለራሳችን ሰላምንና ፍቅርን ሰጥተን መንገዱን በዛ መንገድ ማድረግ ማለት ነው እና ራስን ለራሳችን ቅድሚያ ሰጥተን ለራሳችን ሰላማዊውን ነገር ፍቅሩን ሰጥተን ራሳችንን አስቀድመን መኖር ማለት ነው አንደኛው ነገር። ሁለተኛው ደግሞ ራሳችንን ማመን፣ ራሳችንን ማመን፣ ለራሳችን እውነተኛ መሆን፣ ለራሳችን ጥሩ መሆን፣ ለሰው አይደለም ለራሳችን ጥሩ መሆን፣ ለራሳችን እውነተኛ መሆን፣ ራሳችንን ማመን ነው እና አካባቢያችንን፣ በዙሪያችን ያሉትን ነገሮች ሁሉ ጤነኛ ማድረግ፣ ቤታችንን፣ የምንሰራበትን ስራ ሁሉ ይሄ ለራሳችን ራሳችንን አምነን ለራሳችን እውነተኛ ስንሆን የምናደርገው ነገር ሁሉ ለራሳችን ጥሩ ሲሆን በዙሪያችን ያለው አካባቢያችን፣ ቤታችን፣ ስራ ቦታችን ሁሉ ጥሩ ይሆናል ማለት ነው። በጤነኛ ነገር ይሞላል፣ በጥሩ ሀሳብ ይሞላል ማለት ነው። ሌላው ደግሞ ጥሩ ካልሆናችሁ ወይም ደግሞ እናንተ እውነተኛ ትክክል አይደለሁም ብላችሁ ካሰባችሁ ለራሳችሁ ይቅርታ ሰጥታችሁ በጥሩ መንገድ ለመጓዝ መሞከር ነው። ሌላው ደግሞ ለራስ ሰልፍ ጀጅ አለማድረግ ነው። ሰልፍ ጀጅመንት ለራስ አለማስቀመጥ ነው። ለምን ይሄ ቢሆን ኖሮ፣ ይሄ ቢደረግ ኖሮ፣ እንደዚህ ቢሆን ኖሮ ብሎ ራስን ጀጅ አለማድረግ ባለው ነገር በዚህ በዋለው ነገር ራስን ተቀብሎ አምኖ መቀጠል ማለት ነው። ሌላው ራስን ማስቀደም ያልኩት ለራስ ጥሩ ነገር እያረጉ ለራስን እያመኑ መሄድ ማለት ነው። ለራሳችን ስናምን፣ ለራሳችን ጥሩ ስንሆን ሁኔታችን ሁሉ ሀሳባችን ሁሉ በፖዘቲቭ ነገር ይሞላል። ኔጌቲቭ ነገሮችን እያወጣን እንሄዳለን ማለት ነው እና ሌላው ደግሞ ራስን ኮምፔር አለማድረግ፣ ከሌላ ጋር ራስን ኮምፔር አለማድረግ፣ ራሳችንን ከሌሎች ሰዎች ጋር አለማወዳደር። እኛ ያለንበት ነገር ለእኛ ነው እና ያንን ነገር ይዘን መሄድ፣ ያም ቶክሲክ ስለሆነ ማለት ነው። ሁለተኛው ስለሌሎች አስተያየት፣ ስለሌሎች ነገር አለመጨነቅ። በቃ ሌሎች በሚሰጡት አስተያየት የነሱ በሆነው ነገር አስተያየት በሚሰጡን ነገር ላይ አለመጨነቅ። ይሄ ራሳችንን ከተመቸን ለራሳችን ጥሩ ከሆነ፣ ምክንያቱም እኛ ሰውን ሁሉ ማስደሰት አንችልም፣ ለሰውን ብለን አንኖርም እና ያንን ወደ ጎን ትቶ ያንን መንገድ ይዞ መቀጠል ማለት ነው። ሌላው ለራሳችሁ ቫሊዩ መስጠት ነው። በቃ ለራሳችሁ ጥሩ የሆነውን ነገር ለህይወታችሁ የሚጠቅማችሁ፣ ለሰውነታችሁ፣ ለራሳችሁ፣ ለሜንታል ሳይኮሎጂካሊ፣ ፊዚካሊ፣ ስፕሪቹዋሊ በቃ ለራሳችሁ ጥሩ የሆነውን ነገር፣ ለራሳችሁ የተመቻችሁ ነገር ለራሳችሁ ቫሊዩ መስጠት ማለት ነው። ያም ትልቅ ነገር ነው። በስፕሪቹዋል ጥሩ ከሆናችሁ፣ በመንፈሳችሁ፣ ሳይኮሎጂካሊም ጥሩ ከሆናችሁ፣ ፊዚካሊም ጥሩ ከሆናችሁ ያንን እያዳበራችሁ መሄድ ነው እንጂ ሌሎች የሚሉትን ሌሎች እየተቀበሉትን ነገር አለ ራስን እዛ ቦታ ላይ አለመክተት፣ አለማወዳደር እና ያንን ነገር አለማመን ማለት ነው። ሌላው ቶክሲክ የሆኑ ሰዎችን፣ ኔጌቲቭ የሆኑ ሰዎችን፣ በዙሪያችሁ ያሉትን ነገር እሱን ቆርጦ ማስቀረት ነው። ምክንያቱም በህይወታችሁ ቢገቡም ጥሩ ስላልሆነ ስለማይጠቅሙ፣ እነዛን ቶክሲክ ነገሮች እየሰማችሁ ኔጌቲቭ ነገር እየሰማችሁ ራሳችሁን ህይወታችሁን ከምታበላሹ እነዛን ሰዎች ቀስ እያላችሁ እየቆረጣችሁ ማውጣት ማለት ነው። ለራሳችሁ ስታምኑ፣ ፖዘቲቭ ነገር ስታስቡ፣ ጠዋት ስትነሱ የምትፈልጉትን ቀን ቤዚክ ኒድ የሚባለውን ለራሳችሁ
አንድ ነገር ስታረጉ ለምን እንደምታረጉ ከገባችሁ፣ የምታስቡት ነገር ለምን እንደሆነ ከተረዳችሁ፣ በመፈለግ ሳይሆን በሚጠቅም ሁኔታ ከሆነ የምትረዱት፣ በዙሪያችሁ የሚከቧችሁ ሰዎች ሁልጊዜም ሊጎዷችሁ ስለማይችሉ ስለ እነሱ መጥፎ ነገር አታስቡም። ከሌ በዚህ ዙሪያ አለ፣ በቤታችሁ ሊሆን ይችላል፣ በስራ ቦታችሁ ሊሆን ይችላል። የሚኖሩ ሰዎች ሊጎዱኝ ነው፣ እንደዚህ አስበው ነው፣ ለራሳቸው ጥቅም ነው የመጡት የሚለውን እንደዚህ አይነት ኔጌቲቭ ነገሮችን አታስቡም ማለት ነው። ምክንያቱም አንዳንድ ጊዜ ሰዎች በፖዘቲቭ መልክ ወደ ህይወታችሁ ሊመጡ ስለሚችሉ ማለት ነው። ሊጠቅሟችሁ ወይም ደግሞ ወደዋችሁ፣ ባላችሁ ፐርሰናሊቲም ወደዋችሁ ሊመጡ ስለሚችሉ ሊፈልጓችሁ ስለሚችሉ እነሱ እኔን ሊጎዱ ነው፣ እኔን የእነሱን ጥቅም ፈልገው ነው፣ ከኔ እንደዚህ ፈልገው ነው የሚለውን ነገር አታስቡትም ማለት ነው። እና ይሄ ሰልፍ ላቭ ሰልፊሽ ከሚለው ጋር በፍጹም አይገናኝም። ግን በቃ ለራስ ራስን አምኖ ተቀብሎ በሚኖሩት ህይወት ተቀብሎ ደስተኛ ሆኖ ፖዘቲቭ ነገሮችን እያሰቡ የማደርገው ነገር ሁሉ ትክክል ነው እያሉ እየሄዱ ኔጌቲቭ የሆኑ ቶክሲክ የሆኑ ነገሮችን እያስወገዱ በጥሩ መንገድ መጓዝ፣ ያ ሲሆን ፖዘቲቭ ቲንከር ትሆናላችሁ፣ ሀሳባችሁ ሁሉ ጥሩ ይሆናል። አንዳንድ ጊዜ ለሜንታል ህልዝም ስለሚያጋልጥ ማለት ነው። እንደዚህ አይነት ኔጌቲቭ የሆኑ ነገሮችን ብቻ ስናስብ እና እከሌ የመጣው እኔ ሊጎዳ ነው፣ እከሌ እንዲሚያደርገው በሴትም ይሁን በወንድም ይሁን ግንኙነታችሁ ላይ የሚደረጉ ግንኙነቶችን እያሰባችሁ የምትብሰለሰሉ በሆነ ነገር ላይ የምትብሰለሰሉ ከሆነ እኔ ሊጎዳ ነው፣ ለእኔ እንደዚህ ነው፣ በመጥፎ ነው የገባው እያላችሁ የምታስቡ ከሆነ ችግር አለው። ምክንያቱም በአይምሮም በጤና ችግር አለው፣ ለራሱ ለሰውነታችሁ በሽታ ነው። እንደገና ደግሞ ከእግዚአብሔርም ጋር እየተጣላችሁ ነውና እነዚህን አይነት ነገሮች እያስወገዳችሁ የራሳችሁን ጥሩ ነገሮች ተቀብላችሁ እኔ ጥሩ ነኝ፣ ሀቀኛ ነኝ፣ ለራሴ ጥሩ አስባለሁኝ፣ ራሴን አምነዋለሁኝ፣ ነገሮችን ለምን እንደምፈልግ አውቃለሁ፣ ሰዎች ስላደረጉት ብቻ አላደርግም፣ ራሴን ከማንም ጋር ኮምፔር አላረግም፣ ይሄ መንገድ የኔ ነው ብሎ ቶክሲክ የሆኑ የሚጎዱ ኔጌቲቭ ነገሮችን እያስወገዱ በቀናው መንገድ ብንጓዝ የሚመጡ ነገሮች አያሳስቡንም፣ የሚሆኑ ነገሮች አያሳስቡንም። ጤነኛ ህይወት እንፈጥራለን፣ ለኑሯችን ጤነኛ ንግግርን እንችልበታለን፣ ምን ማለት እንዳለብንም እናውቃለን ማለት ነው። እና አንዳንድ ጊዜ የማየው ነገር እከሌ የሚመጣው የሚሉ ሰዎች አሉ። አንዳንዴ ከማየው ነገር ነው። እና እከሌ የሚመጣው፣ እከሌ የሚደውለው፣ እከሌ እዛ ቦታ የሚቀመጠው፣ እከሌ ቤት የሚሆነው እንደዚህ ያስቡ ነው፣ ለራሱ ጥቅም ነው፣ ወይም ደግሞ እንደዚህ ነው፣ ምን በቃ የሆነ ነገር ላይ እየገባ ነው ብለን እናስባለን። ግን ያ እንዴት ሆነ? ለምን ሆነ? ለምን አሁን ራሳችን ሰልፍ ላብ ኑሮ ለራሳችን ተቀብለን ስንወድ ሰውን እንወዳለን። ሰውን ሲመጣ በኔጌቲቭ አናስበውም። ኔጌቲቭ የሚመጣውን እናውቀዋለን። ያው በቶክሲክ የሆነውን እንዳልኳችሁ ኔጌቲቭ የሆነውን ሰው እናስወግዳለን። ግን ደግሞ ጥሩ ሆኖ ግን አሁን ከቀኔን በለጠኝ እኔን እንዲያረገኝ አሁን ደግሞ እንዲመጣ ብለን የምናስብ አይነት ከሆነ ግን በጣም መጥፎ ነገር ስለሆነ ለጤናችን በጣም ጉጂ ስለሆነ እነዚህን ነገሮች ማስወገድ አለብን። እና ሰልፍ ላቭ በቃ ለራሳችን ሰልፍ ኬር እንደምናረገው ሁሉ ልክ ሰውነታችንን፣ እጃችንን፣ ፊታችንን፣ አቋማችንን፣ አለባበሳችን እንደምንጨነቅለት ሁሉ ለአስተሳሰባችን፣ ለማንነታችን፣ ለራሳችን ለያዝነው ነገር ተጨንቀን ወደፊት መሄድ መቻል አለብን ማለት ነው። እና ይሄ መንገድ በጣም ጠቃሚ ጥሩ መንገድ ነው እንጂ ራስን የሚመጣውን ሰው ሁሉ ከራስ ጋር እያወዳደሩ ለራሱ ጥቅም ነው የሚመጣው፣ እንደዚህ በእኔ ህይወት እንደዚህ ነው እያልን ኔጌቲቭ ነገሮችን በፍጹም ከህይወታችን ማስወጣት አለብን። ምክንያቱም ለምሳሌ አንድ ሰው የሆነ በችግራችን ጊዜ የነበረ ሰው ሊሆን ይችላል፣ ወይ ደግሞ አብሮን የሰራ ሰው ሊሆን ይችላል። የሆነ ወጥቶ ሲመለስ ወይም ደግሞ ቢደውልልን ወይም ደግሞ አብሮን ቢሆን ኔጌቲቭ ነገርን ማሰብ ጥሩ አይደለም። ምክንያቱም እነዚህ ሰልፍ ላቭ ያላቸው ሰዎች ራሳቸውን አክብረው ተቀብለው ወደው ማንነታቸውን አውቀው የሚኖሩ ሰዎች ሰውን ይወዳሉ፣ ሰውን ያከብራሉ፣ የሚመጣውን ሰው ሁሉ እንዳመጣጡ ይመልሳሉ፣ የሚናገሩትን የሚያስቡትን ያውቃሉ ማለት ነው። እና እንደዚህ አይነት ነገሮችም ጥሩ ናቸው። እነዚህ አይነት ነገሮች በጣም ጠቃሚያችን ናቸው ለማለት ፈልጌ ነው። እንግዲህ ሰልፍ ላቭ እና ሰልፊሽ ይለያያል፣ ሁለቱ የተለያዩ ነገሮች ናቸው። በጣም ራስ ወዳድ መሆን
ሰዎችንም እየጎዱ ሰዎችንም እየጣሉ መቅደም እንደመሄድ ነው ሰልፊሽ። ይሄኛው ግን ራስን ተቀብሎ ራስን ወዶ ልክ እኛ የምንፈልገውን ነገር ሌሎችም ይፈልጋሉ ብሎ እያሰቡ ለራስ ጥሩ እያሰቡ ራስ በያዙት መንገድ ጀጅም ሳያረጉ ራስን ኮምፔርም ሳያረጉ ከሌላ ጋር ቶክሲክ የሆኑ ነገሮችን እያስወገዱ ራስን እያመኑ ለራስ እውነተኛ እየሆኑ ምክንያቱም ማንም አላላለም፣ እግዜር አለ፣ እኔ ያለው ያን ብቻ እያመኑ መሄድ ማለት ነው። እና ለሌሎች አለ በሌሎች አስተያየት ወይም ደግሞ በሚሰጡ ኔጌቲቭ ነገሮች አለመጨነቅ፣ ራስን ብቻ ተቀብሎ መሄድ ማለት ነው። እና ለራስ ሰላም፣ ፍቅርን በቃ ሄልዚ የሆኑ ነገሮች ልክ ለምንበላውን እንደምንመርጠው ሁሉ ኤክሰርሳይዝ እንደምናረገው ሁሉ ለጤና ብለን ንጹህ አየር ብለን እግር መንገድ እንደምናረገው ሁሉ ልክ እንደዚህ ደግሞ ራሳችንን ተቀብለን እነዚህ አይነት ጥሩ ነገሮችን ተቀብለን ስንሄድ ህይወታችን ጤናማና ሁሌ ደስተኛ፣ ሁሌ ጥሩ፣ ሁሌ ጥሩ ነገሮችን እየከተትን ኔጌቲቭ ነገሮችን እያወጣን ኑሯችን እያደገ ይሄዳል እንጂ ያንን ሰው እየተመለከቱ ወይም ደግሞ በዙሪያችን የሚመጡ ሰዎች ለራሱ ጥቅም ነው ለራሱ ሰው መጣ ነገር መጣ ነው አይነት ነገሮችን እየተቀበልን ስንሄድ ጉዳቱ ያመዝናል። እና እንደዚህ አይነት ነገሮችን ከህይወታችን እንድናስወጣ ለማለት ነው። ካለ ልምድ ነው። አንዳንድ ጊዜ ከሰው ከራሳችሁም ባይኖር ከሰው ኤክስፒሪየንስ ታደርጋላችሁ፣ ከራሳችሁም ኤክስፒሪየንስ ታደርጋላችሁ። በዛ ምክንያት ነው ዛሬ ይሄንን ያወራሁት። እስከ መጨረሻው አብራችሁን ስለቆያችሁ በጣም ነው የማመሰግነው። በሚቀጥለው ሌላ የሚያማምር ቪዲዮ ይዤላችሁ እመጣለሁ። ሀሳብ አስተያየታችሁን ከስራ አስቀምጡልን። አብራችሁን ስለነበራችሁ አመሰግናለሁ።